ሰላም ውድ የዴቪቲው ቤተሰቦች እንደናችሁ ሁሉ ሰላም ሁሉ መልካም እግዚአብሔር ይመስገን ነው በጣም ደህና ነኝ። ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ምርጥ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። ብዙዎቻችሁ ምን ሆነ ነው ከዩቲዩብ የጠፋው ያላችሁ ሜሴንጀር ላይ የተለያዩ ሶሻል ሚዲያዎች ላይ ጽፉልኝ ነበርና በስራ ምክንያት ትንሽ ከዩቲዩብ ልርቅ ችያለሁ። አሁን ግን ተመልሼ መጥቻለሁ። ለእናንተ ይጠቅማሉ ብዬ ማስባቸው ምርጥ ቪዲዮዎች እያዘጋጀው እገኛለሁ። ሰሞኑን ወደ እናንተ ማድረስ ይሆናል ማለት ነው። እናንተም የተለያዩ ጥያቄዎች ካሏችሁ በተለይ ዩቲዩብን በተመለከተ ስለ ፌስቡክ ፔጆች እንዲሁም ስለ ተለያዩ ነገሮች ጥያቄዎች ካሏችሁ ታች ኮሜንት ስር ላይ ጻፉልኝ ወይም ደግሞ ኢንስታግራም ላይ ቴሌግራም ቫይበር ሜሴንጀር ላይ ልጽፉልኝ ትችላላችሁ ማለት ነው። መልካም ቆይታ ከዴቪቲው ጋር አድርጉ። ለመላው ኢትዮጵያውያን እና ጥቁር ህዝቦች በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ ይላል ዴቪቲው። በዓሉ በደመቀ ሁኔታ እየተከበረ እንደሆነ በተለያዩ ሶሻል ሚዲያዎች እያየን ነው። እኛም በተለያዩ ሀገር የምንኖር ሰዎች እንደዚህ ወተን ዘራፍ ባንልም እንደዚህ ያው በኢትዮጵያ ጊጠን ምናምን ነገር እያከበር ነው ማለት ነው። ስለዚህ ይመቻችሁ። ታሪካችንን ሁሌም ቢሆን ማስተዋወስ ይጠበቅብናል ማለት ነው። ውድ የዴቪቲው ቤተሰቦች እንግዲህ ላልሰማችሁ ፌስቡክ ፔጅ ያላችሁ ልጆች ፌስቡክ ክፍያ ጀምሯል። ከ5 ወር በፊት ነው ለፌስቡክ ፔጆች መክፈል የጀመረው። ስለዚህ ይሄንን ዛሬ ይዤላችሁ የመጣሁትን ቪዲዮ እስከ መጨረሻው በመከታተልና ፔጃችሁን በቀላሉ በማሳደግ ተጠቃሚ የምትሆኑበትን መንገድ ማመቻቸት ትችላላችሁ ማለት ነው። እጅግ በጣም ጠቃሚ ቪዲዮ ነው። አብራችሁኝ ቆዩ። ውድ ጓደኞቼ ወደ ዩቲዩብ በመሄድ ዴቪቲው ብላችሁ ብጽፉ መጀመሪያ ላይ የምታገኙት ቻናል የኔን ቻናል ነው የሚሆነው ማለት ነው። እዚህ ጋር እንደምታዩት ዴቪቲው ይላል። ስለዚህ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷ ላይ በመጫን በየጊዜው የምለቃቸውን ቪዲዮዎች በቀላሉ እንድታገኙ ኖቲፊኬሽን ይደርሳችኋል ማለት ነው። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ውድ የዴቪቲው ቤተሰቦች ቀደም ብዬ መግቢያው ላይ እንደነገርኳችሁ ለዛሬ ይዤላችሁ የመጣሁት እንዴት 1000 የፌስቡክ ፔጅ ላይኮችን በየቀኑ ማግኘት እንደምትችሉ አሳያችኋለሁ ማለት ነው። አሁን በቀጥታ የፌስቡክ አካውንታችንን ሄደን ከፍታለን ማለት ነው። እንግዲህ እንደምታዩኝ እኔ የፌስቡክ አካውንቴን በዚህ መልኩ ከፍቻለሁ። እንደምታዩት የፌስቡክ አካውንቴ ውስጥ ነኝ ያለሁት ማለት ነው። ነገር ግን ዛሬ ላሳያችሁ የፈለኩት ነገር ስለ ፌስቡክ ፔጅ ስለሆነ ስለዚህ ፌስቡክ ፔጃችንን ከፍታለን ማለት ነው። እንደተለመደው ፌስቡክ ፔጃችንን ለመክፈት እዚህ ጋር እንደምታዩት 3 ነጥብ አለች። እሷ ጋር ሄደን እንጫናለን ማለት ነው። እሷ ጋር ስንጫን እንግዲህ በዚህ መልኩ ይከፍትልናልና ያሏችሁን ፔጆች እዚህ ጋር እንደምታያቸው ያስቀምጣቸዋል ማለት ነው። ዛሬ ማሳያችሁ እንግዲህ ኢትዮአቢሲና የተሰኘውን የፌስቡክ ፔጅን በመጠቀም ነው። እንደምታዩት እንግዲህ የፌስቡክ ፔጅን በዚህ መልኩ ከፍቼዋለሁ። ይሄንን የፌስቡክ ፔጅ የማታውቁ ሰዎች ካላችሁ ኢትዮአቢሲና ይባላል። የኔ የፌስቡክ ፔጅ ነው። በጣም የተለያዩ ምርጥ ነገሮችን ለቀበታለሁ። በጣም ብዙ ሺህ ፎሎወሮች አሉት ማለት ነው። እንግዲህ ይሄንን ፔጅ የማታውቁ ሰዎች ካላችሁ አሁኑኑ ኢትዮአቢሲና ብላችሁ በመግባት ፎሎ አድርጉት። እንዲሁም ደግሞ ፔጅን ላይክ አድርጉት። የተለያዩ ምርጥ አዝናኝ ነገሮችን ታገኛላችሁ ማለት ነው። ራሴ ቀርጬ ራሴ ኤዲት ማድረጋቸውን ቪዲዮዎች፣ የተለያዩ ዶክመንታሪዎች፣ ድራማዎች፣ ሙዚቃዎች እንደምታዩት ማግኘት ትችላላችሁ ማለት ነው። ስለዚህ ኢትዮአቢሲና የፌስቡክ ፔጅ ላይክ እና ፎሎ ማድረግ እንዳትረሱ። አመሰግናለሁ። ወደ ቱቶሪያሉ ስመለስ እንግዲህ በዚህ መልኩ የፌስቡክ ፔጃችሁን ከከፈታችሁ በኋላ እዚህ ጋር እንደምታዩት አሁን ሆም ላይ ነን ያለነው። እዚህ ጋር ፖስትስ የሚል ነገር አለ። ፖስትስ ላይ ስንገባ ፖስት ያደረግናቸው ነገሮች በሙሉ እናገኛቸዋለን ማለት ነው። ግሩፕስ ጋር ስንገባ ፎሎ የምናደርጋቸውን ግሩፕስ ወይም ደግሞ ራሳችን ክሬት ያደረግነው ግሩፕ ካለ እሱን እዚህ ጋር ያስቀምጥልናል። ሪቪውስ የሚል አለ፣ ቪዲዮስ የሚል አለ። አሁን እዚህ ጋር ያለሁት እንግዲህ ቪዲዮ ውስጥ ነው ማለት ነው። ስለዚህ ፖስት ካደረኳቸው ቪዲዮዎች ውስጥ ብዙ ላይክ ያሉትን ቪዲዮ መርጥና በቀጥታ ኢንቫይት እንዴት መላክ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ምንድነው እዚህ ጋር ኦል ቪዲዮስ የሚል ነገር አለ። ኦል ቪዲዮስ የሚለው ላይ ስጫን በዚህ መልኩ ፖስት ያደረኳቸውን ቪዲዮዎች ይከፍትልኛል ማለት ነው። ስለዚህ በብዙ ላይክ ያገኘውን ቪዲዮ ከፍተዋለሁ። ያ ማለት 1000 2000 ላይኮች በላይ ያገኘውን ፖስት ማለት ነው። ስለዚህ አንዱን እንክፈትና ላሳያችሁ። ለምሳሌ ይሄኛውን በከፍተው ይሄኛው ፖስት እንግዲህ ስከፍተው እንደምታዩት እዚህ ጋር ያሳየኛል ወደ 6500 ላይክ አግኝቷል፣ ወደ 344000 ኮሜንት አግኝቷል፣ 2400 ሼር አግኝቷል፣ 139000 ቪውስ አግኝቷል። ይሄ ፌስቡክ ላይ ነው ማለት ነው። ስለዚህ ይሄኛው ቪዲዮ
ዛሬ ለማሳያችሁ ቱቶሪያል ትልቅ ጥቅም አለው ማለት ነው። እዚህ ጋር እንደምታዩት 6.5k ይላል። ያ ማለት 6500 የፌስቡክ ፔጅ ላይ አግኝቷል ማለት ነው። ስለዚህ እሱ ጋር እጫናለሁ ማለት ነው። ቁጥሩ ላይ ስጫን በዚህ መልኩ ይከፍትልኛል። እንደምታዩት ኮሜንት የተደረጉትን ኮሜንቶች ያሳየኛል። ዛሬ የምፈልገው እዚህ ጋር ከላይ ያለውን እሱ ጋር እዚህ ጋር ስንጫን በዚህ መልኩ ይከፍትልናል ማለት ነው። ስለዚህ ይሄንን ፖስት ላይ ያደረጉ የፌስቡክ ተጠቃሚዎችን በዚህ መልኩ ያስቀምጥልናል ማለት ነው። እንደምታዩት ፊት ለፊታቸው ላይ አድ ፍሬንድ የሚል ነገር አለ። ከዛ በመቀጠል ኢንቫይት የሚል ነገር አለ። ስለዚህ ዛሬ የምናደርገው ምንድነው እነዚህ ሰዎች ይሄንን ፖስት ፌስቡክ ላይ ሲዘዋወር ወይም ደግሞ ሼር ሲደረግ ወደ እነሱ ሄደው አይተውት ወደውት ላይክ አድርገውታልና ነገር ግን የፌስቡክ ፔጃችን ላይክ አላደረጉም። ስለዚህ ለነዚህ ሰዎች ኢንቪቴሽን በመላክ ወይም ደግሞ ኢንቫይት በማድረግ የፌስቡክ ፔጃችንን በቀላሉ ማሳደግ እንችላለን ማለት ነው። እንደምታዩት አሁን በቃ ምንድነው በዚህ መልኩ ከከፈታችሁ በኋላ ከናንተ የሚጠበቀው እዚህ ጋር ኢንቫይት የምትለው ላይ መጫን ብቻ ነው ማለት ነው። ስለዚህ እናንተ እዚህ ጋር ተመልከቱ እኔ እንዴት ያረኩ ኢንቫይት እንደማረጋቸው ማለት ነው። በነገራችን ላይ 1000 የፌስቡክ ኢንቪቴሽን መላክ ትችላላችሁ በየቀኑ ፌስቡክ የሚፈቅደው 1000 ኢንቪቴሽን መላክ ትችላላችሁ ማለት ነው። ስለዚህ በቀጥታ እንደዚህ ያደርጋችሁ ኢንቫይት የምትለው ላይ በመጫን በቀጥታ ኢንቫይት ማድረግ ትችላላችሁ ማለት ነው። እንደምታዩት ብዙ ነው በጣምና ከ1000 በላይ የሚሆኑ ሰዎችን እዚህ ጋር ማግኘት ትችላላችሁ ማለት ነው። የፌስቡክ ፔጃችሁን ላይክ ያላደረጉ ሰዎች። ስለዚህ በቀጥታ ከናንተ የሚጠበቀው እንደዚህ ኢንቫይት የሚለው በተን ላይ በመጫን የፌስቡክ ፔጃችሁን ላይክ እንዲያደርጉ መላክ ነው። ስለዚህ ኖቲፊኬሽን ይደርሳቸዋል። ያኔ ምንድነው ምናምን ብለው እዛ ኖቲፊኬሽን ላይ ሲገቡ በቀጥታ የእናንተን የፌስቡክ ፔጅ ላይክ እንዲያደርጉ ፌስቡክ ይጠይቃቸዋል ማለት ነው። ስለዚህ በቀጥታ በቀላሉ የምትፈልጉትን ያክል ወይም ደግሞ እስከ 1000 የሚደርሱ የፌስቡክ ፔጅ ላይኮችን በዚህ መልኩ በቀላሉ ማግኘት ትችላላችሁ ማለት ነው። ከሞላ ጎደል የዛሬው ቪዲዮ እንግዲህ ይሄንን ይመስላል። በዚህ መልኩ የፌስቡክ ቢዝነስ አካውንታችሁን ወይም ደግሞ የፌስቡክ ፔጃችሁን ማሳደግ ትችላላችሁ ማለት ነው። ይህ ደግሞ አሁን ፌስቡክ ለጀመረው ክፍያ ትልቅ ጠቀሜታ ይኖረዋል ማለት ነው። ለምሳሌ የፌስቡክ ፔጃችሁ ተከፋይ እንዲሆን ወይም ደግሞ ሞኒታይዜሽን ኦን እንዲሆንላችሁ ከፈለጋችሁ የግዴታ 10,000 በላይ የፌስቡክ ፔጅ ላይኮችን ማግኘት ይኖርባችኋል ማለት ነው። እሱን ካገኛችሁ በኋላ አፕላይ ማድረግ ትችላላችሁ። ስለዚህ እነዚህን 10,000 የፌስቡክ ፔጅ ላይኮች ለማግኘት በዚህ መልኩ ኢንቫይት ብታደርጉ በቀላሉ ታገኟቸው ትችላላችሁ ማለት ነው። ውድ የዴፕቲዩብ ቤተሰቦች እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።